በአገራችን ላይ ትልቅ ዘንዶ ትልቅ ጣዖት ትልቅ ሰይጣን መጥቷል በምድር ላይ መጥቷል የመጨረሻው ዘመን መጥቷል ለእግዚአብሔር እንደሚገባውነን ስላልተገኘ ለማይገባ ነገር ተሰጥተናል موت ركسوال قدية ركسوال ملوائت كبرهنوال سوء مقدل سأقاهنوال إنيان بسرانو حاديات مكنيات تابوت واشتكاتلو بيتا كرستيان تكاتل تعوت مقس سيطان كف كفالة ومدلعي እግዚአብሔር ምድር እኛ የኛ ብለን ተከፋፍለን ልንተላለቅ ነው ሁላችንም ከእግዚአብሔር መንገድ ስንወጣና ከመንገዱ ስንለይ እግዚአብሔር ማዕትም ምሕረትም በእጁ ስለሆነ ይቀጣናል እግዚአብሔር አንዳንድ ጊዜ ልጆቻችንን መክረናል ዘክረናልም ቢብሎይ ነው የምንለው ነገር የልጆቹን መከሰፍ አይቀርም እኛም ይፈረድብናል ካላስተማርን እግዚአብሔር ቃል ኪዳን ታቦት እዚህ የተሸከሙት አባቶቻችን ዝም ብሎ የሚወጣ አይደለም ታሪክ አለው መነሻ አለው ትውፊት አለው ደግማ አለው ቃል ኪዳን አለው ሲቀስፍም ይቀስፋል ሲያድንም ያድናል እባካችሁ አስቡ ጽዮንን አስቡ ጸላቱን አስቡ ድንግል ማርያምን አስቡ እናታችንን አስቡ ዝም ብለን ያለን ያምልኮት መልክ ነው ያለን የለም አልተስተካከልንም ለእግዚአብሔር አልተመቸንም እግዚአብሔር አምላክ ነው ብላችሁ ካመናችሁ እሱ አምልኩ እመኑ እሱ አይደለም ካላችሁ ዳጎርን ጣዖትን አጵሎስን እመኑ የቃል ኪዳኑን ታቦት በልዩ ልዩ ነገር የሚያሾፉ የሚቀልዱ ሰዎች እንደ ዳጎን ተቀጥቅተው ይቀላሉ ምክንያቱም ኃይለኛ በኃይሉ አይመክ እንግዲህ የዛሬውን ዕለት አስበን ስንነጋገር ቅዱስ እግዚአብሔር ለአባቶቻችን የሰጠውን ተስፋ ቃል ኪዳን በማሰብ ከአባታችን ከመጀመሪያው አዳም እስካሁን ድረስ ያለውን የእግዚአብሔር መግቦትና ጥበቃውን በመመልከት ወደሱ የምናለቅስበትና የምንለምንበት የምንማጸንበት ዕለትን እናስባለን ይለት የቃል ኪዳኑ ታቦት በዳጎን ላይ ያደረገውን ትልቅ ኃይል ስልጣን የምናይበት ብዙ ሰዎች በታቦት የሚቀልዱት የሚያሸፉት ከሰይጣን አንጻር እንደሆነ ለማወቅ በዚህ በዛሬው ዕለት የተደረገውን ገብረ ታምራት ማሰብ ትልቅ ቁም ነገር ይሆናል ቅድም ሊቃውንቱ እንደነገሩንና እንዳስተማሩን በዚህማም በግዕዝ ቋንቋም በትርጓሜም ፕሮግራሙን ሲመሩ የነበሩትም እንዳስተማሩን ሁሉም በየራሱ በየመልኩ እንደነገረን የዛሬው ዕለት ህዝብ እስራኤል አምላካቸው እግዚአብሔር በታቦቱ ላይ ኃይል እንዲያደርግ ምክንያት የሆነበት ምክንያት ብዙ ነገሮች አሉ ከነሱ መካከል በኃጢአታቸው በበደላቸው ህዝቡና የቤተ ክርስቲያን አገልጋዮች ይልቁንም የቤተ ክርስቲያን ልጆች ተብለው የተመደቡት የኤሊ ሁለት ልጆች ባደረጉት ህዝቡም እግዚአብሔር አምላካቸውን በረሱበት ምክንያት እግዚአብሔር በህዝቡ ላይ ቁጣን አምጥቶ መቅሰፍትን አምጥቶ ብዙ ሰዎች በሞት ተቀጡ ይላል እስራኤላውያን ከፍልስጤማውያን ጋራ በተለያየ ጊዜ
የተለያየ ጦርነት ያደርጋሉ ነገር ግን እስራኤላውያን ታቦተ ጽዮንን ይዘው ስለሚጓዙ አንድም ቀን በሽንፈት ውስጥ ወድቀው አያውቁም የሆነው ነው እግዚአብሔር ይታገሳል ነገር ግን ማዕቱም ምህረቱም በእጁ ስለሆነ እስራኤላውያን አመጻቸው ሲበዛ ኃጢአታቸው ሲገነፍል እግዚአብሔር ተቆጣና ኢሎፍላውያንና እስራኤላውያን ጦርነት ገጠሙ በጦርነቱ ላይ የመጀመሪያው ጦርነት ላይ ታቦት የቃል ኪዳኑን ታቦት ይዘው ስላልሄዱ በቀጥታ እግዚአብሔር ድል እንዲሆኑ አደረጋቸውና 4000 ሰዎች በአንድ ጊዜ ጦርነት አለቁ ይላል መጽሐፈ ሳሙኤል ምዕራፍ 3 እስከ ምዕራፍ 7 ድረስ እንመለከት ይህንን አምላካዊ ቃል እናገኛለን በዚህ መነሻነት እስራኤላውያን መውደቃቸውን መቀሰፋቸውን መከራ እንደገጠማቸው ባወቁ ጊዜ እንዴት እኛ ልንሸነፍ ቻልን ይህ የሆነብን የቃል ኪዳኑን ታቦት ይዘን ወደ ጦርነቱ ስላልገባን ነው በማለት የእግዚአብሔርን የቃል ኪዳን ታቦት ይዘው በሌላ ጊዜ ጦርነት ገጠሙ ይላል እንግዲህ የቃል ኪዳኑ ታቦት የሚሸከሙት ካህናት ናቸውና የሚይዙት ካህናት ናቸውና ከብሉይ ኪዳን ጊዜ ጀምሮ የተሰጠው ቃል ኪዳን ለነዚህ ለሌዊ ከሌዊ ወገን ለሆኑትና ለሌዊ ስለነበረ የቃል ኪዳኑን ታቦት እንዲሸከሙ የኤሊ ልጆች አፍኒንና ፊንሐስ ታቦቱን ተሸክመው ወደ ጦርነት ገጠሙ ታሪኩ ይሄ ነው መነሻው ምዕመናን አሁን ወደ ጦርነቱ ሄደው ታቦቷንም ይዘው ጦርነቱ ውስጥ እንደገቡ በመጀመሪያ 4000 እስራኤላውያን ወደቁ በጦርነት ተመቱ ተሸነፉ በኋላ 30000 እስራኤላውያን ባንዴ በጦርነቱ ላይ ወደቁ ይላል አሁን እዚህ ላይ ይህን ማንሳት ለምን አስፈለገ ብትሉኝ ሁላችንም ከእግዚአብሔር መንገድ ስንወጣና ከመንገዱ ስንለይ እግዚአብሔር ማዕትም ምሕረትም በእጁ ስለሆነ ይቀጣናል እግዚአብሔር በቁጣ ማዕቱ ሲቀስፍ እንዲህ ነው 30000 ህዝብ በአንድ ላይ በአንድ ቀን በጦርነት ወደቁ ታቦተ ጽዮን ተማረከች እግዚአብሔር ታቦታችንን ቤተ ክርስቲያናችን ከምርኮ ያድንልን ምእመናን ታቦተ ጽዮን ተማረከች የኤሊ ልጆች ኤሊም ልጆቹን ስላልተቆጣ እነሱም ነረኞች ስለነበሩ አብረው በጦርነቱ ሞቱ ይለናል አዎ ከሞቱ አሟሟቱ ይባላልና በዚህ ጊዜ ነው ኤሊ በጦርነቱ ልጆቹ አሸንፈው የቃል ኪዳኑ ታቦት ትመለሳለች ብሎ ሲጠብቅ የጦርነቱን ጉዳይ ሊነግር አንድ ሰው እየሮጠ ወደ ኤሊ ሄደ ይላል ኤሊ እቤቱ በር ላይ አርጅቶ ነበርና ቁጭ ብሎ ወንበር ላይ ፀሐይ እየሞቀ እያለ ነገረኛ ወይም የሚናገረው ሰውዬ ወደ ኤሊ ሂዶ ታቦተ ጽዮን ተማረከች ሁለቱም ልጆች በጦርነት ሞቱ ብሎ ነገረው ወዲያው ደንግጦ ሰው ሀዘን ሲጸናበት ከባድ ነውና እንዲህ ሆነ ወይ ከብርባት የኖርኩት ታቦተ ጽዮን ተማረከችን ልጆችስ በኃጢአታቸው ነው በመከራቸው አልሰማ ብለው አንዳንድ ጊዜ ልጆቻችንን መክረናል ዘክረናልም ቢብሎይ ነው የምንለው ነገር የልጆቹም መቀሰፍ አይቀርም እኛም ይፈረድብናል ካላስተማርንና የቃል ኪዳኑ ታቦት ተማረከች የኤሊ ልጆች ሞቱ ወሬ ሲነገረው ኤሊም ሞተ አሁን ታቦተ ጽዮን በማምኑ አይዛብ መካከል ተማረከች ይላል በማምኑ አይዛብ መካከል ተማረከች ፍልስጤማውያን ማረኩት ዛሬ አሁን እስራኤልና ሌሎቹ ህዝቦች እንደሚሆኑት እንደምትሰሙት እንደምታዩትም ማለት ነው ፍልስጤማውያን ታቦተ ጽዮንን ማረኳት የፍልስጤማውያን
የሚያመልኩበት ዳጎን የሚባል ጣዖት ነበራቸው ቤት ሰርተው ዳጎንን ያመለኩ ይኖሩ ነበርና ዛሬ የእስራኤልን ታቦት ታምሯን እንመለከታለን ብለው ታቦቷን ወስደው በዳጎን መስሉ አደረጉት ማለት መደርደሪያው ላይ ዳጎንን ከላይ ታቦተ ጽዮንን ከታች አድርገው ወደ ቤታቸው ሄዱ። ምእመናን ልብ በሉ፣ እግዚአብሔር ቃል ኪዳን ታቦት እዚህ የተሸከሙት አባቶቻችን ዝም ብሎ የሚወጣ አይደለም። ታሪክ አለው፣ መነሻ አለው፣ ትውፊት አለው፣ ዶግማ አለው፣ ቃል ኪዳን አለው። ሲቀስፍም ይቀስፋል፣ ሲያድንም ያድናል። በዚህ ምክንያት ታቦተ ጽዮንን ከዳጎን ስር አድርገው ዳጎን የበላይ ነው ብለው ለመናገር ወደ የቤታቸው ሄዱ። እግዚአብሔር የቃል ኪዳኑን ታቦት የሰጠው ዝም ብሎ አይደለም፣ ያለ ምክንያት አይደለም፣ መመሪያ ነው። መጽሐፍ ቅዱስ ሲባል ምእመናን በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ የምንመለከተው መመሪያ ነው። ያንን ነው እግዚአብሔር ለእስራኤል የሰጠው። ያንን ነው የቃል ኪዳኑ ታቦት ለእስራኤል መመሪያ እንዲሆን ያደረገው። የሚከብሩበት ሲያጠፉም የሚዋረዱበት በሚገባም ሲያከብሩት የሚከብሩበት ነው የቃል ኪዳኑ ታቦት። ስለዚህ በነጋው የቃል ኪዳኑ ታቦት ከስር ሆኗልና ችግር ገጥሞት እናገኘዋለን። ዳጎን አንድ ነገር አድርጎ እናገኛለን ብለው በእነሱ ምልከታ ማለት ነው ጠዋት ተነስተው ቤተ ጣዖታቸውን ከፍተው ሲመለከቱ ታቦተ ጽዮን ከላይኛው መደርደሪያ ዳጎን ደግሞ ከመሬት ላይ ወድቆ ተከስክሶ አገኙት ይላል። ይህ ነው ወድቆ ተከስክሶ አገኙት። አዘኑ፣ ተከዙ። ሰው የኔ ነው ያለው ነገር ሁሉ እንዳልሆነ ሲሆንበት ያዝናል፣ በጣም ይበሳጫል፣ እጅግም ያዝናልና አዘኑ። በነጋው አሁን ወድቆ ነው ያየ ነው የሰማ ነው። በነጋው እንደገና አንስተው ጣዖቱን ከላይ ታቦተ ጽዮንን ከስር አድርገው ሄዱ። በነጋው ሲመጡ እንዲያውም ከናካቴውም የሰሩት ጣዖት ቀኝ እጁም ግራ እጁም ከዚህ ከመነቀያየው ላይ ተነቅሎ እንኩትኩት ብሎ ተሰባብሮ አገኙት ይላል። አሁን ምእመናን በሀገራችን ላይ ትልቅ ዘንዶ፣ ትልቅ ጣዖት፣ ትልቅ ሰይጣን መጥቷል፣ በምድር ላይ መጥቷል፣ የመጨረሻው ዘመን መጥቷል። እግዚአብሔር በታቦተ ጽዮን ፊት ዳጎንን እንደቀጠቀጠ ጠላታችን ሰይጣንን ፈጽሞ ቀጥቅጦ ይጣልልን። ምእመናን በምድራችን ላይ ዳጎን ጣዖት በዓለም ላይ መጥቷል። አምልኮ ጣዖት አምላኪ በዝቷል። እግዚአብሔርን የሚፈልግ እንዳለ ይመለከት ዘንድ እግዚአብሔር ከሰማይ ተመለከተ። ነገር ግን ምን አለ ዳዊት? ኩሎ አረ ወቡረ አሎ አልቦ ዘይገብር አለ ሰናይ። ነገር ግን አንድም ስንኳን መልካም ነገርን የሚያደርግ ጠፋ ይላል ምእመን። አንድ ስንኳን አሰውሉ። እንጮኋለን፣ እንነጋገራለን፣ እናወራለን፣ እንመጣለን፣ ቤተ ክርስቲያን እንሰበሰባለን። ነገር ግን ለእግዚአብሔር እንደሚገባ ሁነን ስላልተገኘ ለማይገባ ነገር ተሰጥተናል። ሞት ረክሷል፣ ግድያ ረክሷል፣ መለያየት ክብር ሆኗል፣ ሰውን መግደል ጸጋ ሆኗል፣ ሰውን እንዳልሆነ ማድረግ እንደ ጸጋ ተቆጥሯል። በዚህ ዘመን እስራኤላውያን በሰሩት ኃጢአት ምክንያት ታቦታቸው ተማረከች። ምእመናን እኛም በሰራነው ኃጢአት ምክንያት ታቦቶች ተቃጠሉ፣ ቤተ ክርስቲያን ተቃጠለ፣ ጣዖት ነገሰ፣ ሰይጣን ከፍ ከፍ አለ በምድር ላይ። ለዚህ መድኃኒቱ ምንድን ነው? ወደ እግዚአብሔር መጮህ ነው። ዘንቱ ነዳይ ጸራ ወእግዚአብሔር ሰሞ በመዝሙር 32 ላይ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ተብሎ ተጽፏል። ሰው ከጮኸ ያገኛል።
سالو يتواركمو ولبولو يتواركمو لمنو يسطاچوال انكواكو يكفتلاچوال يمي لمن يسطوال يمي انكواكو يكفتلتال بلو قدوس ماتيوس بمراف 7 اندزعو اندنغره بنلمن مكراو مكزفتو ملايتو غدياو موتو فتنا كله يوجد لاغزاير مسانو نغير الله اندي ميمنان ارا ملس سطو لاغزاير مسانو الله يلم اياچيو اهون تسبعرو اندالو اندالو نونو تواردو اغنوت يبيچ ايدلم ميمنا يزي قال كيدان تابوت تاريخ يزارو يقال كيدان تابوت اندنغركواچو تابوتو ማደሪያ ነው ቃሉ ነው የእግዚአብሔር ቃል ነው የእግዚአብሔር ቃል ሁለት አፎት ካለው ሰይፍ እና ስለት ይበልጣል በዚህም በዚያም ይቆርጣል ይጥላል ያድናል ይታደጋል ቅዱስ ጳውሎስ እንደነገረ በዚህም በዚህም እንደሚቆርጥ ስለት ቢሏ የእግዚአብሔር ቃል እንደዚህ ነው የእግዚአብሔርን ቃል ግን ስንሰማ ከልባችን ሊሆን ደግሞ ይገባል እነዚህ 10 ትእዛዛት በሙሉ የተጻፉበት የእግዚአብሔር የቃል ኪዳን ታቦት ለሙሴ እግዚአብሔር 40 ማልት 40 ሌሊት ጾሞ የተቀበለው ነው ሌሊት አባቶቻችን ሊቃውንት ተመጦ ሙሴ ኦሪት አስሮነ ጣላተ እያሉ ሲያመሰግኑ ሲዘምሩ ያደሩት ይህንን ይገልጽልናል ሌላው ሌላው ቅዱስ መጽሐፍን የተረጎመ ያሬድ ሙሴ ኦሪትን የደብያትን መጽሐፍት የሚተረጉም 10 ትእዛዛት ተሰጠው እግዚአብሔር በጽላቱ ላይ ወይም በዚህ በድንጋይ ጽላት ላይ ጽፎ 10 ቃላትን ጽፎ እግዚአብሔር በዚህ እንዲገለገል ለሙሴ ነገረው ይላል ስለዚህ አሰርቱን ተዛዛት ተቀበለ ከኔ በቀር ሌላ አምላክ አታምልክ አይሁንልህ ብሎ እግዚአብሔር ነው ሁልጊዜ እንደምላችሁ ዛሬም ልጠቀም አላዋቂ ሳቢ ንፍጥ ይለቀልቃል ይሏልና አባቶቻችን አላዋቂ ሰው ይህንን የቃል ኪዳን ታቦት እግዚአብሔር ለሙሴ እንካንሎ በተራራው ላይ ሆኖ ተራራው እየጨሰ እያለ እግዚአብሔር ተገልጦለት እንካብሎ የሰጠው ነው ያንን ተቀብሎ መጥቶ ነው ለዓለም ሁሉ ህይወት የሚሆን ቃል ከኔ በቀሌ አምላክ አታምልክ ወንድም እንደራስህ ሁደት የባልንጀራን ሀብቱን ንብረቱን ገንዘቡን አትመኝ አትፈልግም ተብሎ የተጻፈበት ህግ ነው የተጻፈ ያ ህግ ነው እዚህ ጋር የቆመው ለምንም ለማንም አይደለምኛ የምንሰግደው ለቃሉ ነው መጽሐፍ ቅዱስ መመና ልብ በሉ መጽሐፍ ቅዱስ ምሳሌ ዘያጽጽ ይሉታል አባቶቻችን መጽሐፍ ቅዱስ ንዛለ መጽሐፍ ቅዱስን ሁሉም ሰው የሚያምነው ይዞ እንደየፍላጎቱ ይተረጉማል መጽሐፍን ማንም ለገዛ ፈቃዱ ሊተረጉም አይፈቀድም ከዚህ መጽሐፍ ውስጥ የጨመረ ህይወቱ ጎደሎ ይሆናል በሞት ይቀጣል የቀነሰም እንደዚህ ተብሎ በመጽሐፍ ዮሐንስ ራእይ ዮሐንስ ላይ እንደ ተጻፈ ነው የምናነበው ስለዚህ ይህ የቃል ኪዳን ታቦት ሲሰጥ ቃሉ ነው የተሰጠው መጽሐፍ ቅዱስን እናነባለን የእግዚአብሔር ቃል እንለዋለን ያ የእግዚአብሔር ቃል ከሆነው አንዱ በዘጸአት 20 ቁጥር 1 ላይ የሚነበበው ቅዱስ መጽሐፍ 10 ትእዛዛት ናቸው በብሉይ 10 ትእዛዛት በሐዲስ 6 ቃላት ወንጌል ተጽፈው ለኛ መመሪያ እንዲሆኑ ተሰጥቷል። ስለዚህ ምእመናን ምንድነው ሊለን የፈለገው የእግዚአብሔር ቃል ሙሴ ይህንን ህግ ተቀብሎ መጣ። ኋላም መጽሐፍ እንደሚነግረን በምትኩ ሁለት ጽላቶች ቅረጽ ብሎ እግዚአብሔር ባርኮ ሰጠው ይላል። እነዚህ የቃል ኪዳን ታቦቶች ተብለው ከሚነገሩት
مكاكل عندو عندو اگر سيارج جارت يافرا هنا ناون من نايو من ملكتو جيغ مياسازن كمونو بستكر حقر اجني تيبيا اقال كدارو تاوت يمت عباد حقر اجني تيبيا اصرتو تزازات يتس عفبت هنگ يمت عباد يان نهنگ تبقو عبادو تشاچن كمجم مريا اسكاون درس يقوي يباد حقر من حقر سيبلاش اندال قواتشنو جارت وللو كوغا يقال لان جادن ولما وين يجارتو لمس هنو ميتاكم بات اشوك نكا السوكا وقا بزو شكرن دال ليا وطلن نقوشو تاوك اللاجو ينن تاوك اللاجو نا زمناتشن دازي نوانو ينن يقال كدان تاو تاديا ودي واناو منشي لينينا ينن يقال كدان تاو تزالا ينن نرغو بزيا بزيا بعضاتون بفلسطين مندر يلال اغزيابير لفرون يتلاقي مكسف تانتتون بكتاو انزي نمسيك حالتاتشو نبرتاتشو هيوتاتشو سونتاتشو بإباج تمتا يلال ميمنا نمان ماركو السرسوج لمن تماركج اغزيابير سنتكوتا لمن النزان كسفه يا روحي نجر سلاد الربوك على كدانو تاموس إخزابينك على كدان تاموس سلوه ما يوم ما شال اللبن إخزابين تبتدا تاموسي تو تمركش إخزابين بتمرك بيت آجر تاموسو إن دالو مسألة رجوم يا أخي ناجر سويت بيرباج متاجو بتلاقي هاي نجر متاجو مكسفت ورراجو بفرن آجر كلما كمال يتلاقي نجر بار يمتى تطوع دم غانشر عندما تبتشونا بزي مكسفت عندما تبتشو يجزاهم يقال كدان ثابت هدا يلا شبت أجر دمو بزي تبتا تنشأجوا لالمي منان ينو يجزاهم رايل تنشأجوا من دنيا نتأجوا بين يمكن يقال كدان داوت ملساجو والعقروا لاكل للنهالو اهون شماغل يوش مكرو اياجو عندان دولسو اندو بالتلقوات مكسفتو كنالاي اي وقدم اندو هات اللاكم ساري اسراتو قرات انتو ستو لو يدا كريستيان متبالو يونو من نشاو كزياجز يجمرونو اهوندو اتلاقوانو شماغل يوش انسا ورق أرغاتشو ورق لبتاتشو بتاوتو بمنو يميانو النجر بسرق الله أدرغاتشو يكال كدانو نتاوت سوچ أدرغاتشو بتجان نابلام أدرغاتشو لاكو طبع إكزيامي هير ترزاز ولينو وليانو عيب بالم اسم السماسر امونوتو يتالات مسكرنت اونتنو بمنان شما قلوش اندمكرو لك الكدانو تعبوت يكبر مجلج ايمنهن وانكون انكون يمس السلون نجر لك الكدانو تعبوت مجلج ايمنهن عدرقو بلعم راي بسرق الله بكرت لاي شنو زمملو لككو لاموچو لككو كنتوچو لككو ونيت يدو ونمتاش بتاقر انس ساوچو اندسو مري بلغوان عندما يدعو انسسا ويمكنا قد تتاكب توجو ايجوه ايفنجاجو سواجم جمرو باندو سرقلا سواج بللو سرقلا تاموتواننا لاموچو نادرگو بقد تتا ودو اسرائيل آگر اندتين عادرگو اياجو نگرگن ييهك عاكدان تاوت كإسرائيل مدر كوتامو هلا يقال كدانو تاوت لحايا عمد بتلي اي ووتا بتلي اي سفراك ويتوال لحايا عمد تبنكتو سفي جزيانو رجم جزيانو عمي دارا يمبال يتكدسسو لاموچو روتو
ከጥጃ የተከለከለች ላም ይመስል የቃል ኪዳኑን ታቦት ተሸክመው እንዲያውም ይላል ቅዱስ መጽሐፍ ቅድም እንዳልኳችሁ ጥጆቻቸው በራሳቸው ጊዜ እነሱ እንዲመለሱ ጥጆቻቸውን አስረው አብረው አለቀቁም ነው የሚለው አብረው አልሄዱም ጥጆቹ ታስረዋል ላሞቹ ግን ቀጥታ የቃል ኪዳኑን ታቦት ተሸክመው አቢዳራ ወደሚባል ወደ ተቀደሰ መልካም ሰው በጎ ሰው ደግሰው ይዘው የቃል ኪዳኑን ታቦት ላሞች ተሸክመው ይዘው ሰዎች በኃጢአታቸው ሲሞቱ ላሞች ቃል ኪዳኑን ታቦት ተሸክመው እንዴ ነው የሚያደርገው እግዚአብሔር እንዴ ነው የሚያደርገው አይታችኋል ምዕመናን እኛ የኤሊ ልጆች አፍኒንና ፊናስ የማይገባ ነውር ስላደረጉ እነሱ ሞቱ ታቦቷን ተማረከች አሁን ገቢረ ተአምራት አድርጋ በላሞች አማካይነት ስጦታውን ይዛ ሰዎች ይዘው አምጥተው ያለው በግድ እግዚአብሔር ባንታዘዘው እኛንንም ነው ብትታዘዙ እሺ ብትሉ በረከት እምቢ ብትሉ ሰይፍ ይበላችኋል ትንቢተ ኢሳይያስ የለ እምቢ ብንል ሰይፍ ነው የሚበላን እሺ ብንል በረከት አለ ምመን አያችሁ በረከት እንዲኖር እንዲ ነው ማድረግ የቃል ኪዳኑን ታቦት ማን ተሸክሞ ሄዳ ሰው ተሸክመው ነው አስማረኩ እንስሳ ላማ ተሸክማ ሂዳ ወደ ቦታው መለሰች ክብርና ምስጋና ለእርሱ ይሁን አዎ ወደ ቦታው ተመለሰች አቢዳራ አቢናዳን በሚባል ሰው ቤተሰብ ውስጥ እየተመላለሰች ለሀያ ዓመት የእስራኤል መሪ ዳዊት ለታቦተ ጽዮን ዘፈነ ይላል ዘፈነ ማለት ዘመረ በዚህኛው ቋንቋ ተኩ ዘፈነ ግን ሚልኮል ናቀችው ለቃል ኪዳኑ ታቦት አሁን የዘመነው ዝማሬ በእግዚአብሔር ፊት የተወደደ ነው ሚስቱ ናቀችው የእሷን ነውር ሸሽጋ እሱ እንዴት ይዘፍናል ብላ ንጉሱ ነው ብላ ንጉሱ ሆኖ እንዴት ይዘፍናል ብላ ናቀችው እሱ ግን ዘፈነ አመሰገነ ለመነ በዚህ ምክንያት ሚስቱ እስከ መጨረሻው ልጅ ሳታገኝ ሞተች በቃል ኪዳን ታቦት የሚዘብት የሚያሾፍ አንደኛ እንደ ፍልስጤማውያን ሞት መከራ መቅሰፍት ይመጣበታል ሊዘገይ ይችላል እግዚአብሔር ግን አንድ ቀን ይመጣል አንድ ቀን አምላካችን ይመጣል ይገለጣል ስንዴውን ከእንድ ክንዳን ይለያል እዚህ ይቺ ቃል ኪዳን ታቦት ነች ኢትዮጵያ ምድራችን ገብታ እስካሁን ድረስ ለሶስት ሺህ ዘመን እግዚአብሔር የጠበቃት ብዙ ቦታዎች ላይ ለበረከት የሆነችው የቃል ኪዳን ታቦት በዚህ መልኩ ወደ አገሯ ተመለሰች ዛሬ ምዕመናን የጠፋንን ነገር እግዚአብሔር ያስገኝልን የጠፋ የተበላሸብን ነገር እግዚአብሔር ያስገኝልን ከሰው የሆነ ነገር ምንም አትፈልጉ እላችኋለሁ ከእግዚአብሔር የሆነ ነገር ግን በረከት አለው እግዚአብሔር በረከቱን ለምድሪቷ ይመልስልን በቃል ኪዳኑ ታቦት በዚህ በቆሞ በእመቤታችን ጽዮን በቃል ኪዳኑ ታቦት ሁላችንንም ይባርከን ምእመናን ኃይለኛውን ዳጎንን ቀጥቅጦ ከእግራችን በታች ይጣልልን ምእመናን አዎ ብዙ ዳጎናዊ ሕይወት በምድር ላይ አለ በዓለም ላይ በሙሉ ማለት ነው በዓለም ላይ መልካም ነገር የሌለባት ምድር ሆናለች የመጨረሻውም ዘመን ሆኗል ቅዱስ ወንጌል በማቴዎስ ወንጌል ወዝንቱ ሁሉ ለሕማም ሁሉ ለመከራ ለሞት ለፈተና ይሆናል ሕመም መከራ ሞት ስደት ረሃብ ጦርነት መለያየት ይሆናል ከዛ በኋላ ደግሞ ምን ይላል ወንጌላችን እዛው ቦታ ላይ ወዛዝለ በትግስቶ ውቱ ይድን ትግስትን ገንዘብ ያደረገ እሱ ይድናል እግዚአብሔር ያድነን ጥሩ አዲያ ምዕመናን በመዝሙር 131 ላይ ያለውን ኃይለ ቃል መነሻ አድርጌ ልንገራችሁ በመዝሙር 131 ላይ ውስታፍላ ገባቢሎን ህዬ
نبرنا وبكين ببابلون ونز سالين على قسنا تباركوا لنا اسرائيلويان بمن ወንድማቸውን ከመጀመሪያ ዮሴፍን በመሸጣቸው ምክንያት ኋላም ምርስ ወርሳቸው ለሁለት ተከፍለው አስሩ ነገር ለብቻ ሁለቱ ነገር ለብቻ ሆነው በተከፋፈለው ውስጥ ሲኖሩ ሳለ እግዚአብሔር እንዲህ አድርጎ በነቢዩ በዳንኤል አድርጎ አቤቱ አባቶቻችን በደሉ አጠፉ ይቅር በለን ብሎ በምዕራፍ 9 እንደለመነውና እንደጸለየው እግዚአብሔር አባቶቻችን ሲያጠፉ ለልጆቻቸው መቅሰፍት ተረፉ ይባላልና በባቢሎን ወንዝ ማዶ ሆነን ሳለን እየተከዝን እያለቀስን በዚያ ስንኖር በዚያ እየኖርን ሳለ ሶበ ተዘከርና ለጽዮን ምናል ጽዮን ታቦተ ጽዮንን ጽዮን ሀገሪቷን ጽዮን ድንግል ማርያምን ባሰብናት ጊዜ እባካችሁ አስቡ ጽዮንን አስቡ ጽላቱን አስቡ ድንግል ማርያምን አስቡ እናታችንን አስቡ ዝም ብለን ያለን የአምልኮት መልክ ነው ያለን የለም አልተስተካከልንም ለእግዚአብሔር አልተመቸንም መቼ ነው እስከ ማይዘኑ ታነክሱ በክሊየን ጌጋይክሙ ጌጋያትክሙ ለእመኮነ ቤለ አምልኩ ቤለ ወለእመኮነ አምላከ አምልኩ አምላከ ስከመቼ በሁለት ሐሳብ ትሄዳላችሁ አው የእስራኤል ነብይ የሆነው ኤልያስ የእስራኤል ነብይ የሆነው ኤልያስ እውነተኛው ባህታዊ ኤልያስ እግዚአብሔርን ሲያስቀይሙ ሲያሳዝኑት በሁለት ሐሳብ አትሩ በሁለት አንካሳ ሐሳብ ላይ አትሁኑ እግዚአብሔር አምላክ ነው ብላችሁ ካመናችሁ እሱን አምልኩ እመኑ እሱ አይደለም ካላችሁ ዳጎንን ጣዖትን አጵሎስን እመኑ ምመና እስከመቼ ድረስ ነው በሁለት ሐሳብ ምን ኖረው ምን አስደስቶን ነው የትኛው ደስታ ነው እሺ ደስ አሰኝቶ ሰው ሲጨፍር ሲደንስ የሚያድረው እንዴ መቸገር እኮ ነው የሰው ልጅ መቸገር ላይ ነው ያለው ምን ነው አስደስተው ስለዚህ ጽዮንን አሰብናት ይላሉ ጽዮን ከነሱ ተለይታ ስለነበረ አሰብናት ሰው ተዘከርና ለጽዮን ባሰብናት ጊዜ ውስተኩያት ያሰቀልነ እንዚራቲነ መሰንቆቻችን አካያ በሚባል ዛፍ ላይ ሰቀልነ ይላል እነዚያ ሰዎች ለመኑን የጽዮን ዝማሬ ዘምሩልን አሉን በተማረክንበት አገር ኧረ ክብር እኮ ይመልሰን እግዚአብሔር ምእመናን ሰይጣን እንዳይባርከን እንጠንቀቅ ለመኑን ያ እንዲህ በባዕድ አገር ሁነን ያውም ጽዮንን ያውም የጽዮንን ዝማሬ ያውም የኢየሩሳሌምን ዝማሬ የለም አሉ አይሆንም አሉ አሰብናት ጽዮን ሆይ መሰ ረሳልኩኪ ኢየሩሳሌም ለፍርሳአን የማንየ ኢየሩሳሌም ሆይ በረሳሽ ቀኜ ትርሳ በመዝሙር 131 ላይ የምንመለከተው አምላካዊ ቃል ይህንን ነው የሚነግረን ምእመናን ወዴት እየሄድን ነው አስተውሉ የምናያንን እናገናዝበው ሰው ተዘከርና ለጽዮንም ጽዮንን ጽዮንን አስቧት በመዝሙር 47 ላይ እግትዋ ለጽዮን ወህቀፍዋ ጽዮንን ክበዋት ከቤተ ክርስቲያን ተለይተን ምንድነው ምን ሆነው ከጽዮን ከዚህ ጽዮን መጠጊያዋ ድንግል ማርያም ጽዮን ቤተ ክርስቲያን ጽዮን የማምለኪያ አጸዳችን ጽዮን ቤተ ክርስቲያን ከዚህ ተለይተን ምንድነው ምን ሆነው ስለዚህ ምን ተብለናል ክበቧት ተብለናል ክበቧት እቀፏት ወተናገሩ በውስተ መህፈዲሃ በአደባባዋ ምስክርነት ሰጡ ስጡ ጽዮን ማርያም ናት ጽዮን ታቦተ ጽዮን የእግዚአብሔር ቃል ኪዳን ታቦት ናት ብላችሁ ምስክርነት ስጡ ተብላችኋል ምእመናን ታዘናል እንዳልኳችሁ ጽዮንን ማሰብ ያስፈልጋል እነዚያ በባዕድ አገር ሆነው
ጽዮንን አስዋ ብዙ ሰዎች ጽዮን ቤተክርስቲያን መሳለም አቀቷቸው በመከራ ውስጥ ናቸው ብዙ ሰዎች አምልኮት ማምለክ አቀቷቸው በፈተና ውስጥ ናቸው ብዙ ሰዎች የእግዚአብሔርን ክብር መናገር እየፈለጉ በጉሬ ላይ ናቸው ብዙዎቹ እግዚአብሔር በዚች ምድር ህይወት በረከት እንዲሰጥ እግዚአብሔርን መለመን ያስፈልጋል እናስባት ባቢሎን ከባቢሎን እንውጣ ከእሳት ከክፉ ነቢዩ ኤርምያስ ኢሳይያስም ከባቢሎን ውጡ ይላል ከእሳት ዓለም ውጡ ይላል ከኃጢአት ባህር ውጡ ይላል ከመከራ ከፈተና ውጡ ይላል እዚህ ሰው ተዘከርና ምመናል ጽዮንን ባሰብናት ጊዜ እጅግ አለቅስን ይላል በባይድ አገር ሁነን ዛሬ ማን ምን እንደሚሆን በማናውቅበት ሰው ወጥቶ በማይገባበት ወጥቶ በማይመለስበት ጸልዮ እግዚአብሔር በማዳምጥበት በዚህ ዘመን ተመለሱ ወደ እናንተ መለሳለሁ ይላል ነቢዩ ነው ይህን የሚነግረን ኢሳይያስ ተመለሱ ተመየጡ ሀቤዮ አደት መየጥ አቤክሙ ትንቢተ ኢሳይያስ ምዕራፍ አንድ ላይ ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ አይታችኋል ታቦተ ጽዮን ገቢረ ታምራት አድርጋ ወደ ሀገሯ በራሷ ጊዜ ስትመለስ የተባረቀው ከብዙ ሰዎች መካከል ታቦቷን ፈርተው ያ ትልቅ ሰው ለብዙ ጊዜ ከቤቱ ታቦተ ጽዮንን ሌላ ቤት ሰርቶ ያስቀመጠ ሰው የተባረከ ሰው በተባረከ ቤት ውስጥ የኖረ ሰው ተባረከ ይላል የተረገሙት ደግሞ ተረገሙ በቃል ኪዳኑ ታቦት እንዳናሾፍ ተውልድ እየተቀሰፈ ነው ማት መቅሰፍት መከራ መጥቶበታል ለዚህ ትውልድ ተስፋው እግዚአብሔር ነው ወይስ የኔ መኑ ተስፋ ያኮኑ እግዚአብሔር አሁንስ ተስፋ የማን ነው እግዚአብሔር አይደለምን ይላል ምእመናን አሁንም ተስፋችን እግዚአብሔር ነው በማን ትታመናላችሁ ምእመናን በማን ነው ኧረ ድምፅ የለም በማን ነው ወይስ የኔ መኑ ተስፋ አሁንስ ተስፋ የማን ነው እግዚአብሔር አይደለምን ይላል እግዚአብሔር ነው አሁንም ተስፋችን እግዚአብሔር ነው ጉልበተኛ በጉልበቱ አይመካ ኃይለኛ በኃይሉ አይመካ ወአስገበውም በረከቱ ለሩባን ሩባን በበረከት ከለመኑት ወደሱ ከቀረቡ ሉቃስ ወንጌላዊ የሚነግረን ነው በበረከት ያጠግባቸዋል በረከት አስጋ በረከት ነፍስ ይሰጣቸዋል ሩባኑን ወፈኖም ራቆሙ ለውላን ትቢተኞች ዳጎሚን ከስ ከላይ ታቦተ ጽዮንን ከላይ ያደረጉ ደግሞ በእባጭ በመከራ በምን ተመቱ ዛሬም የቃል ኪዳኑን ታቦት በልዩ ልዩ ነገር የሚያሾፉ የሚቀልዱ ሰዎች እንደ ዳጎን ተቀጥቅተው ይቀላሉ ምክንያቱም ኃይለኛ በኃይሉ አይመካ ዘሰይት መካ በአእምሮ በለበው እግዚአብሔር የሚመካ ግን በእግዚአብሔር ይመካ ምእመናን ይኸው ነው እዚህ ዛሬ የቃል ኪዳኑ ታቦት ዳጎንን ቀጥቅጦ የጣለበት ኃይለ እግዚአብሔር ግርማ እግዚአብሔር የታየበት የተገለጠበት ለበረከት የቆምንበት እለት ነው እምስራቀ ፀሐይ እስከ ዓረብ ወይም ጽዮን ስለ ስብሐት ይሁን ከምድር መውጫ ጫፍ እስከ ዚህኛው ጫፍ ድረስ የእግዚአብሔር ስሙ የተመሰገነ ይሁን ይልና ወይም ጽዮን ስለ ስብሐት ይሁን ምስጋናው ከጽዮን ቤተ ክርስቲያን ድንግል ማርያም በእናትነት እሱ በቸርነት ከሚመሰገንበት ምስጋና ይወጣልና ሁላችንም ይመናል ወደ ምስጋና ጌታ ወደ ክብር ጌታ ወደ ንጉሱ ወደ እግዚአብሔር ወደ ጽዮን ወደ ቃል ኪዳኑ ታቦት እንመልከት ቅዱስ ጳውሎስና ቅዱስ ዮሐንስ ቅዱስ ጴጥሮስና ቅዱስ ዮሐንስ በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ይመናል እንዲህ ብለውታል እንጂ ማነው ሳንቲም ድቃቂ ሊለምን ወደ እነሱ የቀረበውን ቁርጭምጭምቱ የማይራመደውን እየተንፏቀቀ የቀረበውን ሰው እንዲህ ብለውታል
لبالو منان يا سلام رمسوس كتر اندلعي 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 تناجرت امبارح شاشه مسوات كنا سلم منايلا يمس عم يزعر كار يهو كار يدوغ مانزيلا مسوات لمنا ولما سمت ملكتا كدوس بيتروس علمنا ورق وغرور تميت من قلنا امننا وركنا بر قنزل يلنم ودنيا تملكت مالت من مالنا ودي حيمانو تحجن ناتلو حيمانو تحجن انتكتل كنيا غير اكزيابير اكبر اكزيابير انتن يا كبر عال عالوت تقرر نسو يلمن يربرو دكاج سانتم نو النسو قين علمنا ورق وغرور برنا بر قنزل حاوت يلنم ينيا حاوت سماوي نو ودنيا تملكت هالا تقرر نسو يلمن ورشم تم تسألنا يجزاوير قال يا سنان يقول لا تشن ميوت بشر موت ياسري سازي لوزو زمنات تنجي توي لمن ينبرا شبع جنزل سلمن مالك اون جنزل سماياون جنزل سماياون عالت سماياون الدين عدلو تلال ورين يا تملك ممنان ودسيون تملكتو ورين سالم تملكتو بيت البيتي سياس ميراف سلساولة قدر عندلاي سلسيون زمال سلسيون زمال سيون سون سون اسقا سون نفس سليون ساليب ستعلم سدالوا عند برعان فانا اسكاورا اسكي قلت درس سلسيون زمال ممنان بابل ونست يعلن نستعف لاغلالي ونجي نبر زاري سعيون بردون طرمتون مكراون سكعيون بمدرعش الله بأجيكو بأجيكو بستو يتايك سيزي من تميت من قلينا ودائما نتن منلس وطاعتوه ودبيتا كرسيانة منلس ودسي وندن المهرام ناترو عما الجن الناتي بله ورغيت كسيانة تنمل يانجزي اكزابي رودان تعزو تويمتا هندي بارا السرا مرافع سمن تلاهي يتبالي ورميالي شرس بمنا اواقاتشو اتتادف هاي قد يزي يزولي بدن دنوالي بارا السرا ملافاس ممنان لب بلو جيتانو يمن بلوك عسامة كاينت ينقرن جوراتشوم دنقرال لباتشوم دنقرال عيناتشوم تاولان اندى يمن لسنا اندى الفوساتشو لباتشو دندنوالي كدن الدن ماننت النايو قزيابير بچرنتو يهوتان ممنا ونقزيه ينقرن انسمان لن نافسو علن وتن ليلا نغيرنا عرفنا عليه يا سلام الدبابين ايه يا سلام بوتانا كن ازيو اندالنا سبساچن نغوشاشما فكر كسرجوچ كله تطفى لي تبلو تصفال فكر بزوها مسات سيكوس فكر كامصنا ككفات كتنقول يتنسى كسرجوچ فكر تطفى لي تبلو تصف ازي يفكر يتفابت زمن عالم العين وده راساتشن ملكة تموت من قلينة وده عيمانو تاتشن وده راساتشن ملس يك عالكدارو تابوت اثيبيا مدراتشن لان اسكاورا لك اثيبيا نتشن يا اثيبيا مدراتشن لك اثيبيا مدراتشن لك اثيبيا يولاتشن لك لولاتشن متبكا مدرنك اثيبيا يجو مدري جاكمو يمان نمان لك بكا بالو يتالات بمزمور 23 ላይ የተጻፈውን በደንብ አንብቡት ቤታችሁ ይዳችሁ ጥሩ ግንዛቤ ይሰጣችኋል ለእግዚአብሔር ምድር መምላ ዓለምን የሁሉም ለነብሩ ስቴታ ወውቱ በማርሳ ግድና መላ የእግዚአብሔር ነጭ ዓለምን በውስጡ የሚኖሩት ሁሉ እርሱ በባህር መስሮቷልና ለዚህ ነው የብድ ሲቆፈሩ አንወጣው የእግዚአብሔር ምድር እኛ የኛ ብለን ተከፋፍለን ልንተላለቅ ነው ለሁላችን የምትበቃ ምድር
لانداتشنم ساتو اندات کر ياسگان يمجرشاو زمن نونا ميمنا نباكاتشو بنفساتشو تقدسو بسگاتشو تقدسو قدوس باولوس لرومي ملكتو يسعفون كتاب انسيچه يبقان دار كنگدو هدي هلا وندموچه هوي كنگدو هدي وندموچه هوي سونتاچون لإغزيابير يتكدس مسويت أدرغاچو تاكروزن بإغزيابير رأي لمناچو الله يوم لاغل قلوت يمج هيوتاچو نونا هيوتاچو نستكاكلو إغزيابير كولا جنگاري Thank you.